ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ ሰላም ለእናንተ ይሁን ውድ የኢሳት አድማጭ ተመልካቾቻችን ሁሌ ዳጓችን እንሆ ተጀምሯል 28ኛው አገር አቀፍ ያካል ጉዳተኞች ቀን በባህር ዳር ከተማ በሙሉ ዓለም ባህል ማዕከል ዝግጅቱ ምን ይመስል ይሆን ቀጥሎ የምታገኙት ነው የሚሆነው በዚህ ዝግጅት ላይ ያላችሁን ሐሳብና አስተያየት በስልኮቻችን በመደወልና ባምቢስ አካባቢ በሚገኘው በአፎርቅ ንጻ 10ኛ ፎቅ ላይ መጣችሁ የልባችሁን በታ ሩን ደስ ይለናል አብሮነታችሁን በዚህ መንገድ ማሳየት ትችላላችሁ ዳጉ ሌላው ገጻችን እንሆ ይሄን ይመስላል ከዚህ በመቀጠል መልእክታቸውን እንዲያስተላልፉልን አጋራችን ሆኑ የሁሉ ጊዜ ወገናችን የሆኑት ክቡር አቶ ጅማ ዲልቦን ወደ መድረክ ጋብዙልኝ አመሰግናለሁ እንደሚታወቀው ሀገራችን ኢትዮጵያ ከሁለት ዓመት ተኩል በፊት በተጀመረው ለውጥ መጠነ ሰፊ በሆነ የለውጥ እንቅስቃሴ ውስጥ ትገኛለች። ለውጥ አይቀሬ በመሆኑ ራሳችንን በየወቅቱ ከሚመጡ አዳዲስ ለውጦች ጋር አጣጥመን ለመሄድ ራሳችንን ለማስተማርና ለመለወጥ ዝግጁ መሆን በእጅጉ አስፈላጊ ነው። መንግስት የሀገራችንን ብልጽግና እውን ለማድረግ የ10 አመት ስትራቴጂክ ፕላን ወይንም እቅድ በመንደፍ ኢትዮጵያ አፍሪካዊት የብልጽግና ተምሳሌት ለማድረግ ሌት ተቀን በመትጋት ላይ ይገኛል። የዚህ ለውጥ እንቅስቃሴ ዋንኛ ዓላማ የህዝቦች እኩልነት የተረጋገጠባት ፍትህ የሰፈነባት ሰብአዊና ዲሞክራሲያዊ መብቶች የተከበሩባት ዴሞክራሲያዊ ኢትዮጵያን በኢኮኖሚ የበለጸገች የሁሉም የሆነች ኢትዮጵያን የመገንባት ጉዳይ ነው። በዚህ ሂደት ላይ የሁላችንም ተሳትፎና አስተዋጽኦ አይተኬ ሚና አለው። በተለይም የሲቪል ማህበረሰብ ድርጅቶችና ማህበራት የኢትዮጵያን ብልጽግና ከማሳካት አኳያ ከፍተኛ ኃላፊነት እንዳለባቸው ይሰማኛል። የሲቪል ማህበረሰብ ድርጅቶች በተለይም በአካል ጉዳተኝነት ላይ የሚሰሩ ማህበራት የሀገራችንን ብልጽግና በማሳካት ረገድ ልዩ ሚና አላቸው። ይህንኑ በመገንዘብ በ10 አመቱ ስትራቴጂክ እቅድ ውስጥ የአካል ጉዳተኛ ማህበራትና ሌሎችም ማህበራት ከፍተኛ የልማት ሚና እንዳላቸው ግንዛቤ በመውሰድ በእቅዱ ውስጥ እንዲካተቱ ተደርጓል። በተለይም ለውጡን ተከትሎ የተሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ አካል ጉዳተኞችን በተመለከተ ኢንክሉሲቭ የሆነ ወይንም ደግሞ አካታች የሆነ አፕሮችን ተከትሏል። ለዚህ ሁለት ምሳሌዎችን ማሳየት ፈልጋለሁ። የመጀመሪያው ማንኛውም የሲቪል ማህበረሰብ ድርጅት ወይንም ማህበር ስራዎቹን በሚሰራበት ጊዜ ልዩ ድጋፍ የሚያሻቸውን የማህበረሰብ ክፍሎች በተለይም አካል ጉዳተኞችን ሴቶችን ህፃናትንና አረጋውያንን አካቶ መስራት እንዳለባቸው አስገዳጅ በሆነ ሁኔታ ደንግጓል። ሁለተኛው የሲቪል ማህበረሰብ ድርጅቶች አዋጅ ያመጣው አዲስ ለውጥ የሲቪል ማህበረሰብ ድርጅቶች ኤጀንሲ በሚያስተዳድረው ቦርድ ውስጥ አካል ጉዳተኞች ቀጥተኛ ተሳትፎ እንዲኖራቸው ሁለት ቀጥተኛ ተወካዮች እንዲኖራቸው ተደርጓል። ይህም የሚያሳየው መንግስት ለአካል ጉዳተኛ ማህበራት የሰጠውን ትልቅ ስፍራ ነው። ያለ አካል ጉዳተኞች ተሳትፎ የሀገራችንን ብልጽግና እውን ማድረግ እንደማንችል መንግስታችን በጽኑ ይገነዘባል። ስለሆነም የአካል ጉዳተኛ ማህበራትም አካል ጉዳተኞችን በሙሉ በማካተት ስራዎቻችሁን እንድትሰሩ አደራ ማለት እፈልጋለሁ። የዘንድሮ የአካል ጉዳተኞች ቀን የሚከበረው አካል ጉዳተኞች አካታች ምቹ
እና ዘላቂ የተሻለች ዓለምን በድህረ ኮቪድ-19 እንገንባ የሚል ነው። በርግጥ ኮቪድ-19 አሁንም ቢሆን ያገራችን ትልቅ ተግዳሮት ሆኖ ቀጥሏል። ክብርት ሚኒስትር ዶክተር ሊያ በዚ አሉ። በሽታው አሁንም ወይንም ወረሽኙ አሁንም በብዙ ያጠቃን ነው ያለነው። ድህረ ኮቪድ ውስጥ መግባታችንን እርግጠኛ አይደለሁም በኔ በኩል። ነገር ግን አሁን ባለንበትም ሁኔታ ውስጥ ቢሆን ለአካል ጉዳተኞች የሚኖረንን አመለካከት መለወጥ መቻል አለብን። ከቁሳዊ ድጋፍ ባለፈ የዓለም አቀፉ አመለካከት ሙሉ ለሙሉ ተለውጧል። ከቁሳዊ ድጋፍ ወደ ሰብአዊ መብት ወደሚባለው አፕሮች ሄዷል። ይሄ ማለት አካል ጉዳተኞች ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ተጠቃሚነት እነርሱን ያካተተ የፖለቲካ ስርዓት እንዲኖር ግድ ይላል። መብታቸው ስለሆነ ማለት ነው። ይሄንን ለማድረግ መንግስት እና የሚመለከታቸው አካላት በሙሉ መቼውንም ቢሆን መስራት ያለባቸው ጉዳይ ነው። ኮቪድ ኖረም ጠፋም በማንኛውም ሰዓት የአካል ጉዳተኞች መብት ሊከበር ይገባል የሚል እምነት አለን። እንደ ተቋም በአሁኑ ጊዜ በርካታ ድርጅቶች እየተመዘገቡ ነው ያሉት። በአካል ጉዳተኝነት ላይ የሚሰሩን በርካታ ማህበራት ለምዝገባ ይመጣሉ። ይሄ በጣም ደስ የሚያሰኝ ነገር ነው። በተለይ የአካል ጉዳተኞች ብሔራዊ ፌዴሬሽን በዚህ ረገድ ከፍተኛ እንቅስቃሴ እያደረገ ነው ያለው። እኛም እንደ ተቋም ለአካል ጉዳተኛ ማህበራት ከፍተኛ ብቻ ሳይሆን ልዩ የሆነ ድጋፍ ለማድረግ ዝግጅታችንን አጠናቀን በየጊዜው ይሄንኑ አገልግሎት እየሰጠናቸው እንገኛለን። ይሄንን አጠናክረን የምንቀጥል ነው የሚሆነው። ስለዚህ ይሄንን በዓል በመናከብርበት ጊዜ አደራ ጭምር ማሳሰብ የምፈልገው በአካል ጉዳተኝነት ላይ ያለን አመለካከት መለወጥ መቻል አለበት ስንል ከልብ መለወጥ መቻል አለበት። በመቀጠል መልእክት እንዲያስተላልፉ የምጋብዘው የባህልና ቱሪዝም ሚኒስትር የሆኑትን ክብርት ዶክተር ሂሩት ካሳው ናቸው። ክብርት ዶክተር ሂሩት ካሳው ወደዚህ ጋብዙልኝ ባካችሁ ሸኙልኝ። በዚህ ስታደም አስቤው አይደለም ሳላስበው ነው የታደምኩት። በመምጣቴ ግን እጅግ ደስ ብሎኛል። ደግሞም ሊቀርብኝ እንደነበረ ደግሞ አሁን ከታደምኩ በኋላ ስለተረዳው ዶክተር እርግርጌ ሰራተኛና ማህበራዊ ሚኒስትር ስለጋበዙኝ እጅግ አድርጌ አመሰግናለሁ። እንግዲህ ሰው ሲያይና ሲያቅ ብቻ ነው ማስተማርም መረዳትም መስራትም የሚችለውና እንደ አይነት ነገር ብዙ ሰው ቢታደምበት ለውጥ ይመጣል ብዬ አስባለሁ። እንግዲህ አካል ጉዳትን የራሴን ልምድ ነው ማውራት የፈለኩት። እዚህ ቁጭ ብዬ ሳስበው አካል ጉዳትን ለመለወጥ ከፈለግን አስተሳሰብ ላይ ነው መሰራት ያለበት። አስተሳሰብ ላይ ስንሰራ በሁሉም ማለት ነው። አንደኛ አካል ጉዳት ላላቸው ሰዎች ራሳቸውም አካል ጉዳት ደግሞ የለብንም ብለን ደግሞ ለምናምን ሁሉም ሰው ስላለበት ነው ለምናምን ያልኳችሁ። ለምሳሌ ለብንም ብለን እንዳናምን አንድ ብቻ ልንገራችሁ የቋንቋ አስተማሪ ስለሆንኩ። በብዙዎቻችን ሪዲንግ ዲስኤቢሊቲ የሚባል በሽታ ወይንም አካል ጉዳት አለብን። ወይ ማንበብ አንችልም ወይም የማንበብ ፍላጎት የሌላቸው ሰዎች እጅግ ብዙ ናቸው። እንደዚህ አይነት ሰዎች ደግሞ አስተሳሰባቸው ሊቀየር አይችልም። መማርም አይፈልጉም። ማንበብ የማይፈልግ መማርም አይፈልግም እና ማለት ነው። ስለዚህ አስተሳሰቡ ካልተቀየረ እሱ ምንድነው ማለት ነው አካል ጉዳተኛ ነው የሚለው ቅድም ዶክተር ሙሉነሽም ከምህረት በፊትም ያቀረቡት ይሄንን ለማለት ነው የተፈለገውና ትምህርት ትልቁ ወሳኝ ነገር ነው ብዬ ወስዳለሁ። ስለዚህ ትምህርት ላይ ሁለት መልክ መሰራት አለበት። አንደኛ ለሁላችንም ስለ አካል ጉዳት እንድናቅ እንድንሰራ መረዳትም አስተሳሰባችንም እንዲቀየር በስርዓተ ትምህርት ውስጥ ተካቶ መቅረባል። እነሱን ማካተት ብቻ ሳይሆን ለኛም ትምህርቱ ተካቶ መቅረብና መሰጠን አለብን ብዬ አስባለሁ። ሁለተኛው ይሄን በኋላ ለምን ይሄን እንዳልኩ በኋላ ነግራችኋለሁ። ሁለተኛው በ የአካል ጉዳት
تمرت أكل جودة تيوش بتمرت توست مسافة فعلا بتشو إيه إندما بيت إندما نعمل على الأم كده من تين دالشو ما مر عنده يسوي ما بتكدي تانو ما بتنبينه موسدو سلازي إندها كار إندان رزيقا تمرت ما نجست ما صفات على بتسيبار لهو لو ما درس على بتنونا أكل جودة تيوش ليلا نقدر على الأم يسفر نقدر لاني يمجم مراو أكل جودة كمجم مرا اسكمج الرشاو تارا درس أني درس بتعلو بني اسكم ما سبوا درس أكل جودة تيوشم يتمرت الدل دي ما تشيل لا تشوي جبال كناتم تمرت سنة يتلاقي زرف سلالو ما قلت مكتب لهم صاري دراما ولا يينو يا إنش أف تكنيك النامويات تمرت على أسوس كبي تشيل درس مين تشيل اسكم بروفيسور مين تشيل سلازي بتمرت بتأم يلا كبو تعالى اللي درسو أكسس بتشاد الله ميلا كبو تعالى اللي درسو مسارات على البتوية أسوالو كدم سيكاب هلات بارسن فينا أمس بارسن تميل هلات تاينة ريبورت تاينة لاتين يوتك كلن دونا لكن جن اسمع مالو هلات أمستم ندا ندليل النقطة رامنا أني عند نجار لينجاراتو يراسي لمدنا ما كافلاتو لجاي مسافة جوالي تجرا لبات مسافة تجلم نا كيجلي استمر ندل هونو بس special education يسالت أناش يوتش زي كوتش يسالت أنات أستمر إنه برجع أستمر جات نا كليلوش هزانات كا عبرا الكل نبري تمارجوا ممهرتا نديت ما استمر ندل بات سلام متاج يهولونم تماري شجر نديت أرجو ترتا ما استمر ندل باتشوا أروست أنا سألت أشوال. سلذي كيجي عندنا هولت أتاق على ستمار من مشكرة جدا مني. بتأم بتروه نيتا بتروه تيت بتأم كو بستمار هنا ترسج. كذا عندنا كفل جباج. عندنا كفل استواجن ما مارا تجلج. أستمار ويردات من جمرة نقدر. نا من قد أمات مسلحجو. مجمرة أستمر جبانا يهونا جزيس أستمر أشوف نوره معلتنا يهونا جزيلاي من مون تفلق الله تقوليت إيك أشوف دكتور إنجينر بايلوت من عمل يالو السابق وما ترزم مثل خالد علينا الله تسلم مثل خالد علينا تكمل تشونا إيش سوا ستبار أنا يتكلم ميستر نمون مفلق قالك يمجمرة صوت مثلنا الله تجيه نيتا من يجب رجم جزينا عن المعارج ستل أستماريو عش مادة أتوني ما ينسنا غير مالتنا سلزي نجي تعلمو يا بكونفيدنس مالت ببيت سبم بكيجي منهرتام تلك يبرس المتمام من سلنا برات أورسا نزا السند كومة كفل وتا وده بيتان يدشو أتستمرني أنت هنين لتستمر أتكلم نمرسو سلازيخ بمقصدو تمرتي تاريخ المالج متشرشة لمن يملك إياك يتتيجك وندو مواصلة نبرة تناقرج سنيد من مرتا كزكفل أنس أنس تاريخ كفل مدبا أستمريو مالتنا يكرتاس تيجك أنت تقتل تدار قال مالتنا أنا يمن مرتا تنكاري ما سعيد فلقالو تمرتسل إهين مالتينو أستمر أستماري بليل لبت تمرت بيت أكاتو من عمين بنيل أي سارة أستماري نوبساين سلازي زالي نسارة تلبت بوهلا دقمو من قطمي نسالاتو بتالي سواتين يكفل كقبات بوهلا كسواتين يكفل اسكاسرولتين يهونون مقرر من أقراتو كسواتين يكفل اسكاسرولتين بيانس بولتور بسوستور تمرتيتي دالو عنداني بي يسامنتو مالتنو من النومي لبت مكنات هولي يما بنت إياك إتتايك ألبج أستماري كفلوش تقبتو لمسالي فيزيك سممر هونو سلا بوليتيكا ميواركو هونو بدك تلنا واتجي لالو تلعالج لامن سيبال أنت متاستمرو فيزيك سنو فيزيك سنو أستمرو وطات لالج إنا تتقال لالج سلا متتقال بيسا منتو هيجي يا ماستر سرا سرا دو تتقلتا متى دغمو ازا ممر يا ممر استمرني نو عندي هنا ولتنيو كل يمملل سبت مكنات لكراچو
ሁሌ የምመላለስበት ምክንያት ልጅቷ መጻፍት አንብባ ነው የምትማረው መጻፋት ይችላል ስለዚህ ምን ለምን ነው የምመላለሰው ሁሌ መስከረም ላይ ትምህርት ሲጀመር ሄጄ ሁሉንም መምህር አንዳንዶቹን ሰብስበይ አንዳንዶቹን ደግሞ በየግል ኖታችሁን ኮፒ አድርጋችሁ ስጧት ኮፒ ማታደርጉላት ከሆነ ደግሞ ስጧትና ኮፒ አድርጌ እመልስላችኋለሁ ብዬ ሁሌም እጠይቃለሁ በየሴሚስተሩ በየአመቱ ከሰባተኛ እስከ 12ኛ ክፍል ግልንገራችሁ አንድም መምህር በስተት ኮፒ አድርጎ አልሰጣት ይሄ የሚያሳዝነውና የኔን ክስ ነው ይሄ እንግዲህ እሷ አላስተማሩ መምህራን እንግዲህ ስለሚያቋትም ይሄ በጣም የሚያሳዝነው ነው ስለዚህ ይሄን ለማድረግ ምንድነው ያደረኩት ታናሽ ወንድሟ ጋ ዘጊታ አብራ እንድትማር ነው ያደረኩት መጀመሪያ ካቢሳ የሚሰጣት የለም ስለዚህ መጻፍ ታነባለች ኖት ደግሞ የወንድሟን ደብተር በማንበብ 12ኛ ክፍል ጨርሳ አሁን ዩኒቨርሲቲ ነች ማለት ነው እንግዲህ ወደ ቁም ነገር ልሂድ ስለሷ ሳይሆን ምን ነገር ይፈልኩት እሷ የተማረችው የኔ ልጅ ስለሆነች ነው እኔ ደግሞ ማን ስለሆንኩ አስተማሪ ስለነበርኩ አስተማሪ ስለሆንኩ ነው የተማረችው የሌሎች ልጆች ግን በእርግጠኝነት ምነግራችሁ እቤታቸው ውስጥ ናቸው ይሄ ደግሞ ሁሌ ወላጅ ደብቆ የሚለው ነገር አይሰራም ወላጅ ትምህርት ቤት ይልካል በአብዛኛው የሚደብቅ እንዳለም ሆኖ ትምህርት ቤት የሚልክ ወላጅ ግን ብዙ አለ ግን ቅድም እንደነገርኳችሁ ነው ልጆቹ ሄደው ቁጭ ብለው ነው የሚመለሱት ስለዚህ ምንም የእውቀት የመለካከት ምናምን ለውጥ ስለማይመጡ እንዲያውም ዝቅተኝነት ስለሚሰማቸው ከትምህርት ቤት ይወጣሉ ወላጆችም ምን ትሰራለ ብለው ያስወጣቸዋል ስለዚህ ትምህርት ላይ መሰራት አለበት የሚለው ይሄንን ነው ሌላው 10ኛ ክፍል ላይ ስደርስ የገጠመኝ ነገር እነግራለሁ 10ኛ ክፍል ላይ ስደርስ ማትሪክ ለመፈተን 8ኛ ክፍል የክልሉ ትምህርት ቢሮ ለትምህርት ቤቶቹ ለፈታኞቹ ነግሮ ፈታኝ አስመድቦ ተፈተነች 12ኛ ክፍል ላይ ግን 10ኛ ክፍል ላይ ግን ትምህርት ሚኒስቴር ወይንም ፈተናዎች ድርጅት መፍቀድ አለበት ስለዚህ ፈታኛ ይመደብልሽ ተባለች ይሄንን ቀድሜ 8ኛ ክፍል ላይ አውቅ ስለነበረ 10ኛ ክፍል ላይ ቀድሜ ማመልከቻ አስገብቼ ፕሮሰስ አድርጌ ራሴ ሄድኩኝ እስከ ትምህርት ሚኒስቴር ድረስ ተብሎ የሆነ ቦታ ላይ ደረሰ ፈታኝ እንዲመደብላት እና ደግሞ ጎን ለጎን ደግሞ እንዳስተማሪ ለሌሎች መብት መታገል ስለነበረብኝ ማኑዋሉ እንዲስተካከል ይሄ የሷ ብቻ ሳይሆን ሌሎችም ሊኖሩ ስለሚችሉ ተካተው ፈታኝ እንዲመደብላቸው ግን አትሊስት ይሄን ስለማቀው ሌሎች ልጆችም ስላሉ ስለማቃቸው እንዲካተትና መጻፉ ማኑዋሉ በደብዳቤ በግለሰብ ሳይሆን እንደ ሀገር መታወቅ ስላለበት ለሱ ነበር መታገለውና መጨረሻ አንድ ባለስልጣን ጋር ገባው ቁጫ ያው አስተማሪ ነገር ታቁታላችሁ አይደል አስተማሪ እንደዚህ ስለማያስፈራራ አስተማሪ ሆነም ላይታወቅ ይችላልና ከዛ ምንድነው አሉኝ ነገርኳቸው በቃ ባትማርስ ምን ያደርግላታል አሉኝ ከዚህ ሁሉ ባትማርስ ምን ያደርግላታል አሉኝ ያው አስተማሪ በመሆኔ ደግሞ ጥቅሙ መልስ ለመስጠት ይመቻልና ልክልካቸውን ነገርኳቸው ከዛ ደነገጡና ኦ በቃ ይቅርታ ስሜት ሽንጎዳውት ይቅርታ በቃ ቆይ ዋናው ዳይሬክተር ያንን የሚመለከተው ዳይሬክተር ልጥራውና ከሱ ጋር ነጋገር ብለው ደንገጥ ብለው እንግዲህ ትልቅ ወንበር ላይ ተቀመጡ ሰው ናቸው ደንገጥ ብለው ሰውየው ሊጠሩ ብድግ ሲሉ ሰውየው አካል ጉዳተኛም ሆኖ ለአካል ጉዳተኛ አያስብም ማለት ነው እና በጣም ደነገጡ ማፈር የነበረባቸው እሳቸው ናቸው እሳቸው እንደውም ታጋይ ነው መሆን የነበረባቸው ለሌላው እና ሲነሱ እንደዛ ናቸው እና መጨረሻ የሆነ ነገር አሉ ደግነቱ ግን ምንድን ነው መጻፉ ተስተካክሎ አሁን ለሁሉም ሰው በዛ መንገድ እየተመራበት ነው ያለው ማለት ነው በመጨረሻ ምነግራችሁ ልጅ ያለችኝ ነው ግድ ተናግራ ያላቅም ዛሬ ነው የተናገርኩት ይጠቅማል ብዬ ስላሰብኩ ነው ልጄን ባንድ ወቅት ማሚ ያለችኝ አቤት
አንቺ እኮ በጣም እድለኛ ነሽ አለች። ለምን አልኳት። ልዩ ስጦታ አለሽ አለች። ምንድነው ልዩ ስጦታ? እኔ እኮ ማንንም ሰው የሌለውን ማንንም ሰው ቤት ሄደሽ ማታገኙ አይነት ሰው አይነት ነኝ እኔ። ስለዚህ ነኝ ላንቺ ልዩ ስጦታሽ ነኝ። ስለዚህ ልዩ ስጦታ ሲባል እንግዲህ ቀደም እንዳያችሁት እግሩ ማየት ሊሆን ይችላል፣ እጁ መስማት። ግን ውስጣቸው ፈጣሪ ደግሞ ልዩ ነገር ይሰጣቸዋልና እንዲህ አይነት ነገር አንደኛ እኛ እንደዚህ አለን ግን ሌላም ደግሞ እንደዚህ ይኖራል የሚለውም እኮ ልዩ ነው እሱ መራሱ። አሁን ብሔር ብሔረሰብ ልዩነታችን ውበታችን እንላለን አይደል? ይሄም አንዱ ልዩነታችን ውስጥ ደግሞ ጠቃሚ ነገር ያለበት ነገር ስለሆነ ለኔ እናንተ ልዩ ስጦታ ናችሁ ለዓለምም ለሀገርም ለኛም ለቤተሰብ። ብዬ ነው ማስበው። እንግዲህ ልዩ ስጦታን በትክክል ለመጠቀም እንሞክር። በድህረ ብቻ ሳይሆን አሁንም እንደተባለው ሀገራችን ለአካል ጉዳተኞች ምቹ እንድትሆን ዘመኑ ደግሞ ብሩህ እንዲሆንላችሁ እመኛለሁ። በመቀጠል መልእክታቸውን እንዲያስተላልፉ ወደዚህ ምጋብዘው የጤና ሚኒስትር የሆኑትን ክብርት ዶክተር ሊያ ታደሰን ለአባትሽ እንኳን ለ28ኛ ጊዜ ያከበርነው ለሚገኘው ለዚህ የዓለም አቀፍ የአካል ጉዳተኞች ቀን በሰላም አደረሳችሁ በሰላም አደረሰን ይላል። ለመላው ማህበረሰብ ለሁላችንም ትልቅ ግንዛቤ በሚፈጥረው በዚህ አመታዊ በዓል ከመካከላችሁ በዚች በባህር ዳር ከተማ ለመገኘት በመቻሌ የተሰማኝን ትልቅ ደስታ ለመግለጽ ወዳለሁ። በርግጥ አካል ጉዳተኞች ካለባቸው ተደራራቢ ተግዳሮት አኳያና ቀን ተቀን ከሚያጋጥማቸው ጣውረድ ከሚመለከታቸው ባለድርሻ አካላት ጋር ለመወያየትና ለመፍታት በዚህ በአንድ ቀን ብቻ ሳይሆን በአመቱ በ365ቱም ቀን ትኩረት ተሰጥቶ መስራት የሚያስፈልግ ቢሆንም በዚህ መልኩ ማክበራችን ደግሞ አጀንዳው በቂ ትኩረት እንዲያገኝ እጅግ ወሳኝ ነው። እንደሚታወቀው እንደ ሀገር ከያዝናቸው ዘርፈ ብዙ የልማት የጤናና የማህበራዊ እድገቶችን ለማስቀጠል በሚደረገው ጥረት ውስጥ ጤንነቱ የተጠበቀ አምራች ዜጋ መፍጠር የሚጫወተው ሚና ተተኪ የሌለው ሲሆን በተለይም በዓለም ጤና ድርጅት ግምት መሰረት በሀገራችን ቅድም ሲጠቀስ እንደነበረው እስከ 20 ሚሊዮን የሚጠጉ የአካል ጉዳት ያለባቸው የህብረተሰብ ክፍሎችን ወደ ጎን በመተው የሚደረግ የልማት ግስጋሴ የሚፈልገውን ውጤት ለማምጣት አዳጋች እንደሚሆን ግልጽ ነው። መንግስትም ለጤናው ሴክተር ልዩ ትኩረት በመስጠት የመሰረታዊ ጤና አገልግሎት ለሁሉ ማህበረሰባችን በፍትሃዊነት ተደራሽ ለማድረግ በርካታ ስራዎች እየተሰሩ ሲሆን በዚህ ጥረት ውስጥ አንዱ የትኩረት ትልቁ አጀንዳ በተለያየ አይነት የአካል ጉዳት ያለባቸውን ማህበረሰቦች ግለሰቦች ተሳታፊ ብቻ ሳይሆን ተደራሽ የሚሆኑበት ጉዳዮችን ለማረጋጋት ሚኒስቴር መስሪያ ቤታችን በተለይም ከቅርብ አመታት ወዲህ ትኩረት ሰጥቶ እየሰራ ይገኛል። በአጠቃላይ ሁላችንም የአካል ጉዳተኞችን ተደራሽነትና ፍትሃዊ ተጠቃሚነት ለማሳደግ በሚደረገው ጥረት ውስጥ የሚታዩ ችግሮችን በተቀናጀ መልኩ በጋራ በየደረጃው በመታገልና በመለወጥ የጀመርነውን ጉዞ ወደ ተሻለ ምዕራፍ እንድናሻግር አደራያል። የሚኒስትር መስሪያ ቤታችን እስካሁን ያከናወናቸውን ተግባራት በማስፋትና የተጀመሩና የታቀዱ የአሰራርና አገልግሎት ማሻሻያዎችንም አጠናክሮ በማስቀጠል ለአካል ጉዳተኞች ምቹ ሁኔታዎችን ለመፍጠር ተግተን መስራት እንደምንቀጥል ለመግለጽ ወዳለሁ። እንግዲህ ይሄ በዓል የተሳካ እንዲሆን የበኩላቸውን ድጋፍ ላበረከቱ ሁሉ ልባዊ ምስጋናዬን እያቀረብኩ በመጨረሻም የአካል ጉዳተኞች በርካታ ተግዳሮት ቢኖርባቸውም ቅድም ሲገለጽ እንደነበረው አካል ጉዳተኝነት አለመቻል አይደለም። አካል ጉዳተኞች ለማህበረሰብ፣ ለሀገር፣ ለዓለምም በርካታ ነገሮችን አስተዋጽኦ የሚያበረክቱ ናቸው። ይሄ ደግሞ እውን እንዲሆን ሁላችንም በፍቅር በተለወጠ አስተሳሰብ በጋራ
ለአካል ጉዳተኞች አካታች ምቹ የተሻለ ዓለምን በጋራ ለመገንባት በጋራ እንስራ እናለው ፈጣሪ ኢትዮጵያንና ህዝቧን ይባርክ አመሰግናለሁ በመጨረሻ የምጋብዛቸው የመጨረሻው ንግግር አድራጊና የለቱ የክብር እንግዳ ክቡር ዶክተር ፈንታማን ደፍሮ የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር እንዲሁም ደግሞ ፕሬዝዳንታችንንም ወክለው ነው። ክቡራንና ክቡራት ዛሬ የምንገኝበት ሀገራዊ ነባራዊ ሁኔታ የሴራና ኢትዮጵያን የማፍረስና የመጠፋፋት ፖለቲካ ፍኖተ ካርታ እየተቀደደ ባለበት ጊዜ በመሆኑ እንኳን ደስ ያላችሁ ለማለት ወጣለሁ። ይሁን እንጂ የፍኖተ ካርታ ማዕከል የሆነው የአማራ ክልል ህዝብና በተለያዩ ክልሎች የሚገኙ የክልሉ ተወላጆች ተሰርቶለት በነበረው ፍኖተ ካርታ በማንነቱ ምክንያት በያቅጣጫው አሰቃቂ በሆነ መልኩ እየተገደለና እየተሳደደ ባለበት ጊዜ በመሆኑ ደስታችን ሙሉ አይደለም። ሀገራችን ኢትዮጵያ ህዝቦቿ ባሳለፈናቸው በርካታ ዘመናት በድህነት አዙሪት ውስጥ በመቆየታቸው ምክንያት የዜጎች ማህበራዊና ኢኮኖሚያዊ ተጠቃሚነት በሚፈለገው ደረጃ ማረጋገጥ አልተቻለም። በተለይ አካል ጉዳተኞች በማንኛውም ኢኮኖሚያዊና ማህበራዊ መስተጋብሮች ከመሳተፍ የተገደቡ በመሆናቸው የችግራቸው ስፋትና ውስብስብነት ከሁሉም የከፋ ነው። ይህን ችግር ለመፍታት እንዲቻል እንደ ሀገር በፊት በማህበራዊ ደህንነት ፖሊሲ ተቀርጾ ሲተገበር የቆየ ሲሆን ዛሬ የማህበራዊ ጥበቃ ፖሊሲ ተዘጋጅቶ ተጋላጭ የህብረተሰብ ክፍሎች ከችግር ለመታደግና ሰማይ መብታቸውን ለማስከበር ርብርብ እየተደረገ ይገኛል። ነገር ግን በክልላችን ከሚኖረው አካል ጉዳተኛ ቁጥር አንጻር እስካሁን እየተሰጠ ያለው አገልግሎት የሚጠበቀውን ያክል እንዳልሆነ ሳናመነታ እንገልጻለን። ክብራና ክብራት አካል ጉዳተኝነት መቼና እንዴት ሊመጣ እንደሚችል ሰለማናውቅ ለአካል ጉዳተኞች የተመቸ ሀገርና ክልል የመገንባት ሂደት የራሳችን የወንድሞቻችን የህቶቻችን የልጆቻችን ጉዳይ አድርገን ማየት እጅግ ተገቢ ነው። ስለሆነም ለአካል ጉዳተኞች ተሳትፎን ተጠቃሚነት የምናደርገው ማንኛውም ስራ ለአካል ጉዳተኞች የሚደረግ ችሮታ ሳይሆን ህገ መንግስታዊና መብታቸውን የማክበርና የማስከበር ግዴታ መሆኑን መረዳት ይኖርብናል። በሌላም በኩል በርካታ አካል ጉዳተኞች ከልማትና ከኢኮኖሚያዊ ተሳትፎ ተገድበው እንደ ሀገር እድገት እናመጣለን ብሎ ማቀድ የማይጨበጥ ህልም መሆኑን መረዳት ይጠበቅብናል። ምክንያቱም ለአካል ጉዳተኞች መሰናክሎችን በማስወገድ ሰርተው የሚኖሩበትን ለሀገር የሚጠቅሙበትን ምቹ ሁኔታ መፍጠር ሲገባ አካል ጉዳተኛ እንደ ተመጽዋጭ በመቁጠር ከስራና ከተሳትፎ መገደብ በሀገር ልማትና እድገት ላይ መቀለድ መሆኑን እንረዳለን። አሁን ቀጣይ አዘጋጅ ክልል ሶማሌ ጅጅጋ እጅጋር ገና መሰግናለን። እጅጋር ገና መሰግናለን። ክብር ሚኒስትራችንን ቢሮ ኃላፊያችንን እጅጋር ገና መሰግናለን። የሁሌ ዳጉ ዝግጅታችን ተጠናቀቀልን። ለያይ ሰዓታችን ግድ ብሎናል። ዘመነ ዮሐንስና የኔ ዓለም ካሳውን ይህንን ፕሮግራም እናዘጋጀዋለን። በኢሳት ቴሌቪዥን በተለያዩ ሰዓታት የሚደገም ነው የሚሆነው። ፕሮግራሙ በሰዓቱ ሲተላለፍ ያላያችሁ ካላችሁ በዩቲዩባችን የምታገኙት ነው የሚሆነው። ጊዜያችሁ ጥሩ ይሁን። ከአካል ጉዳት የጸዳ ሳምንት ይሁንላችሁ። ከቀሪ የኢሳት ዝግጅት ጋር ቆይታችሁ ጥሩ ይሁን። ዋናው ስቱዲዮ አዲስ አበባ ባንክ ሶፍትዌር አፕሊኬሽን አስተናግዳለሁ።
ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ